ሰላም፣ እንዴት ቆያችሁኝ? ዛሬ ጥቅል ጎመን በካሮት አድርገን እናዘጋጃለን። የሚያስፈልጉኝን ነገሮች አቀራርብ ያለው ነጭ ሽንኩርት አለኝ፣ ካሮት፣ የተፈቀፈቀ ካሮት ነው፣ ተለቅ ተለቅ ባለ ጥቅል ጎመን፣ በጣም ያልደቀቀ በቁመት አድርጌ ነው የቆራረጥኩት። ቀይ ሽንኩርት አለኝ፣ ቲማቲም፣ ቲማቲሙንም አላደቀቅኩትም እና ባሮ ሽንኩርት አለኝ፣ ቃሪያ። እነኝን በመጠቀም እስቲ እናዘጋጃለን። ቆንጆ አድርገን አብራችሁኝ ሁኑ። ነጭ ሽንኩርቱን ጠበስ አደርገዋለሁ። ካሮታችንን እንጨምራለን። ቀይ ሽንኩርታችንን እርድ ጥቂት ጨምራለሁ። ጨው እና ባሮ ሽንኩርቱ እንጨምራለን። ጥቅል ጎመናችንን እንጨምራለን አሁን። ቲማቲም እንጨምራለን። አላቆየውም እሳት ላይ፣ ቶሎ ነው ማወጣው፣ ብዙ አላበስለውም። አሁን ይበቃዋል፣ እናወጣዋለን።
አብራችሁኝ ስለቆያችሁ አመሰግናለሁ። ሰላም ቆዩኝ።